የማለዳው የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳው አላማጣ ውዬ መልሼ አላማጣ በበሽታዬ ላይ በሽታ ላመጣ። የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር በቃላቸው መሰረት የአፄ ቴድሮስን ጽዋ ይጎነጩ ይሆን? ራያ፣ ኮረም፣ አላማጣ ከወራሪው የአማራ ሚሊሻና ከኢትዮጵያ ጦር ነፃ ወጥተዋል። ጤና ይስጥልኝ። የማለዳ ወግ ፕሮግራማችን አሁን ጀምሯል። የደቡብ ትግራይ የግንባር ውሎን ጨምሮ የተለያዩ ዜናዎችን አካተን ወደ እናንተ ለማድረስ ዝግጅታችንን አጠናቀናል። በየቀኑ አዳዲስ ዜናዎችንና ትንታኔዎችን እንደተጫኑ ለመከታተል እንዲያስችላችሁ የዲጂታል ወያኔ ሚዲያ ቤተሰብ እንድትሆኑ እየጠየቅኩ አበይት ወሬዎቹን ላስቀድም። ራያ ሙሉ ለሙሉ በትግራይ ሰራዊት ቁጥጥር ስር ስለመዋላ፣ የአውሮፓ ሕብረት የትግራዩን ቀውስ ለማስቆም በኢትዮጵያ መንግስት ላይ ማዕቀብ ሊጥል መሆኑን ስለማሳወቁ፣ የትግራይን መሬት በኃይል ይዞ ለመቆየት የሚደረገው ጥረት ተቀባይነት እንደሌለው አሜሪካ በድጋሚ ስለማሳሰቧ፣ የኢትዮጵያ መንግስት በትግራይ ሰብአዊ እርዳታዎች እንቅስቃሴ ላይ እንቅፋት ከመሆን እንዲቆጠብ ስለመጠየቁ፣ ጀርመናዊው ጌርድ ሙለር ቀጣዩ የተባበሩት መንግስታት ድርጅት የኢንዱስትሪ ልማት ድርጅት ዋና ዳይሬክተር ሆነው ስለመመረጣቸውና አርከበ ቁባይ ስለመሸነፋቸው የሚገልጹ ዘገባዎችን አካተናል። አብራችሁን ስትቆዩ በዝርዝር እንነግራችኋለን። በቅድሚያም የድል ዜና። ደቡብ ትግራይን ከወራሪዎች ነፃ ለማውጣት እየተወሰደ ባለው መብረቃዊ ጥቃት ኮረምና አላማጣን ጨምሮ በርካታ ከተሞች በትግራይ መከላከያ ሰራዊት ቁጥጥር ስር መዋላቸው ተገለጸ። የትግራይ መከላከያ ኃይል ወታደራዊ ቃል አቀባይ ታጋይ ገብረ ጻድቃን እንደገለጹት ራያን ከወራሪዎች ሙሉ ለሙሉ ለማጽዳት እየተወሰደ ያለው መብረቃዊ ጥቃት ዘመቻ የትግራይ እናቶች የሚል ስያሜ የተሰጠው ነው። የትግራይ እናቶች በወራሪዎቹ ላለፉት 8 ወራት የደረሰባቸውን ግፍና በደል በማሰብና እንባቸው ይታበስ ዘንድ ዘመቻው በእነሱ ስም መሰየሙንም አስረድተዋል። በዚሁ የራያ ግንባር የኢትዮጵያ ሰራዊት 32ኛና 33ኛ ክፍለ ጦሮችን በሙሉ እንዲሁም ከ6ኛ ሜካናይዝድ ሰራዊቱ የተወሰነውን ኃይል አሰልፎ ነበር። ከወራሪው ጽንፈኛ የአማራ ኃይል ደግሞ ጣና፣ ቴድሮስና አባይ የተሰኙ ብርጌዶች ተሰልፈው መዋጋታቸውን የጠቆሙት ቃል አቀባዩ የትግራይ ሰራዊት ከፍተኛ ሰብአዊና ቁሳዊ ጉዳት እንዳደረሰባቸውም አስታውቀዋል። በተጨማሪም በሺዎች የሚገመቱ ሚሊሻዎችን ያሳተፈው የአማራ ጽንፈኛ ኃይል በደረሰበት ከባድ ሽንፈት የቆሰሉ ሚሊሻዎቹን እንኳን ማንሳት ሳይችል ጥሎ መሸሹን ተናግረዋል። የትግራይ ሰራዊት አባላትም ጠላትን እግር በእግር በመከታተል ከፍተኛ ጉዳት ያደረሱበት ሲሆን ኮረምና አላማጣን ጨምሮ የተለያዩ የትግራይ መሬቶችን በቁጥጥራቸው ስር መዋላቸውንም ገልጸዋል። በዘመቻ የትግራይ እናቶች በርካታ ወታደራዊ ተሽከርካሪዎች፣ ከባድ የጦር መሳሪያዎችና ወታደሮች ጭምር መማረካቸውን በመግለጽ ዝርዝሩን በቅርቡ ይዘው እንደሚመለሱም ተናግረዋል። የትግራይን እናቶች ክብር የሚመጥን አንጸባራቂ ድል የተገኘበት የደቡብ ግንባር ለ8 ወራት ምሽግ ሰርቶ ሲፎክርና ንጹሃንን ሲበድል የነበረው ኃይል በ24 ሰዓታት ውስጥ ድባቅ መመታቱንም ለማወቅ ችለናል። የጠላት ኃይል በወሳኝ መልኩ አከርካሪው የተሰበረ ሲሆን ያመለጠውን ኃይል የማጽዳት እርምጃው ተጠናክሮ መቀጠሉንም ከታጋይ ገብረ ጻድቃን ገለጻ ለመረዳት ተችሏል። እንደ ሮይተርስና አልጀዚራ ያሉትም ዓለም አቀፍ የመገናኛ ብዙሃን የድሉን ዜና እየዘገቡት ይገኛሉ። ይህ በእንዲህ እንዳለ የአማራ ክልል ጽንፈኛ ርዕሰ መስተዳድር አገኘሁ ተሻገር ካላማጣና ከማይጸብሪ ከወጣን ራሴን በጥይት አጠፋለሁ ማለታቸውን ተከትሎ ቃላቸውን በመጠበቅ የቴድሮስን ጽዋ ይጎነጩ ይሆን በማለት በርካቶች ዜናውን እየጠበቁ መሆኑን በማህበራዊ ሚዲያ ከሚጻፉ ጽሑፎች ለመረዳት ችለናል። ርዕሰ መስተዳድሩ ቃላቸውን መጠበቅ አለመጠበቃቸውን ተከታትለን የምናሳውቃችሁ ይሆናል። የአውሮፓ ሕብረት በትግራይ ያለውን ቀውስ ለማስቆም የሚያስችል ማዕቀብ በኢትዮጵያ መንግስት ላይ ለመጣል መዘጋጀቱን አስታወቀ። የሕብረቱ ውጭ ጉዳይ ሚኒስትሮች ትላንት በብራስልስ ተገናኝተው የትግራይን ወቅታዊ ሁኔታ ገምግመዋል። የሕብረቱ የውጭ ግንኙነት ከፍተኛ ተወካይ ጆሴፍ ቦሬል
ከስብሰባው በኋላ በሰጡት መግለጫ የኢትዮጵያ መንግስት የተኩስ አቁም አድርጌያለሁ ማለቱ በጎ ቢሆንም ትግራይን ከሌላው ዓለም አለያይቶ የሚደረግ የተኩስ አቁም የለም በማለት ድርጊቱን አጣጥለውታል። በትግራይ በረሃብ አደጋ ውስጥ የገቡ ከ1.8 ሚሊዮን በላይ ሰዎች አሉ። እነዚህ ወገኖች እርዳታ ያስፈልጋቸዋል ያሉት ጆሴፍ ቦሬል የአብይ አስተዳደር የእርዳታ በሮቹን አሁንም ከፍቷል ብለን ለመውሰድ እንቸገራለን ማለታቸውም ታውቋል። የሰብአዊ እርዳታ ያለ ገደብ እንዳይንቀሳቀስ ተገድቧል። እርዳታ የሚተላለፍባቸው ድልድዮች ከጥቅም ውጭ ሆነዋል። በትግራይ ኤሌክትሪክ፣ ቴሌኮሙኒኬሽን፣ ነዳጅና የባንክ አገልግሎት በተቋረጡበት ሁኔታ የነፍስ አድን ስራው ይሳካል ማለት እንደማይቻልም ከፍተኛ ተወካዩ አስረድተዋል። ሕብረቱ የተኩስ አቁም ስምምነቱን ለማጠናከር የውጭ ኃይሎችን ኤርትራን ማለታቸው ነው ከትግራይ ለማስወጣትና የሰብአዊ መብት ጥሰቶችን ለማስቆም የሚያስችል ማዕቀብ ለመጣል ዝግጁ መሆኑን ይፋ አድርገዋል። እርዳታውን በየብስ ለማቅረብ አስቸጋሪ ሁኔታ ያለ በመሆኑ የአውሮፓ ሕብረት የአየር ትራንስፖርት በአማራጭነት በመጠቀም ችግሩን ለማቃለል እንደሚንቀሳቀስም አስታውቀዋል። You know that the situation in Tigray region has never been as bad. In spite of the ceasefire announced by the government of Ethiopia, what we are seeing in Tigray, what we are afraid Tigray is going to suffer, is a serious humanitarian crisis with almost 1,850,000 at risk of famine and ongoing use of violence against civilians and rape as a weapon of war. The ceasefire is a positive step, but what's happening today is that the Tigray region is being cut off the rest of the world by destroying critical infrastructure of transportation, and this, as I said, could bring the region to the risk of a mass famine. We at the European Union, the Commission, will organize an air bridge to try to bring support to the region, but you can imagine that we cannot solve the problem of a famine affecting to 850,000 people. It's something that is out of our capability. It will require the mobilization of almost 1 million people, 850,000 million people, the mobilization of the United Nations agencies, and to ensure humanitarian access. We are ready to support the population, but we call to the member states to provide donations as a clear sign of EU solidarity. To consolidate the ceasefire, to withdrawal of foreign forces from the Ethiopian territory, to stop human rights violations, and to launch a reconciliation and national dialogue in order to preserve the integrity and political unity of Ethiopia, which remains a clear strategic objective. Finally, we should be ready to use restrictive measures where we believe they are justified and necessary in advancing these goals. የአውሮፓ ሕብረት በኢትዮጵያ መንግስትና ባለስልጣናት ላይ የኢኮኖሚ የጉዞና የሀብት እንቅስቃሴ ማዕቀብ ለመጣል የውሳኔ ሐሳቡን አዘጋጅቷል። ውሳኔውን ተግባራዊ ለማድረግ የቀረው አንድ ሐሙስ ብቻ ነው ሲሉም ከረር ያለ ሐሳብ ሰንዝረዋል። የኢትዮጵያ መንግስት ከማዕቀቡ የሚተርፈው ለሰብአዊ እርዳታዎች እንቅፋት ከመሆን ሲቆጠብ፣ የውጭ ኃይሎችን ከትግራይ ጠቅልሎ ሲያስወጣ፣ በሰብአዊ መብት ጥሰትና በአስገድዶ መድፈር ወንጀሎች ላይ የተሳተፉትን ለህግ ማቅረብ ሲጀምር ብቻ መሆኑንም አስምረውበታል። በተመሳሳይ ዜና የህብረቱ የግጭት አስተዳደር ኮሚሽነሩ ያኔዝ ሌናርቺች በትግራይ ህዝብ አስቸኳይ ሰብአዊ እርዳታ ለማድረግ የህብረቱን የሰብአዊነት የአየር ትራንስፖርት ዘርፍ ለማደራጀት እንቅስቃሴ ጀምረዋል። ከዓለም ምግብ ፕሮግራም፣ ከዓለም አቀፍ ረጋሽ ድርጅቶችና ከአውሮፓ ሕብረት አባል ሀገራት ጋር በጉዳዩ ላይ እየመከሩበት እንዳሉ የጠቆሙት ኮሚሽነሩ የአየር ትራንስፖርት አገልግሎቱ በቅርቡ ይሆናል ማለታቸውንም ከትዊተር ገጻቸው መረጃ ለማወቅ ተችሏል። የአማራ ሚሊሻና የኢትዮጵያ ጦር የትግራይን መሬት በኃይል ይዞ ለመቆየት የሚያደርጉት ጥረት ተቀባይነት እንደሌለው አሜሪካ በድጋሚ አስጠነቀቀች። የአሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ትላንት ማምሻውን በሰጡት ጋዜጣዊ መግለጫ
በምዕራብ ትግራይ የተቀሰቀሰው ጦርነት እንዳሳሰባቸው ተናግረዋል። የኤርትራም ይሁን የአማራ ሚሊሻዎች በትግራይ መሬት ላይ ለመቆየት የሚያደርጉት አላስፈላጊ ግጭት በአካባቢው ዘለቄታዊ ተኩስ አቁም እንዳይኖር እንቅፋት እየፈጠረ በመሆኑ እንዲወጡ አሜሪካ በተደጋጋሚ እያሳሰበች ነው ማለታቸውንም አልጀዚራ ዘግቧል። ግጭቱ እንደገና መቀስቀሱ በአካባቢው የሚከናወነው የሰብአዊ እርዳታ ስራ ያስተጓጉለዋል ያሉት ኔድ ፕራይስ የአማራ ክልልና የኢትዮጵያ መንግስት ህገወጥ በሆነ መንገድ የውስጥ ወሰኖችንና ድንበሮችን ለመለወጥ የሚያደርጉት ጥረት ተቀባይነት የለውም ሲሉም አስጠንቅቀዋል። ድንበሮችንና ወሰኖችን በተመለከተ ህዝቡ በድርድር በሰላማዊ መንገድ ሊፈታው ሲገባ በጠበንጃ አፈሙዝ ለመለወጥ የሚደረግ ጥረት ተጠያቂነትን ያስከትላል ብለዋል ኔድ ፕራይስ። Next, the United States is gravely concerned by reports of ongoing hostilities in western Tigray and evidence of escalating military conflict there. Escalating fighting will undermine critical ongoing efforts to deliver humanitarian relief to famine-affected populations in Tigray. We again call on the Tigrayan Defense Forces, the Amhara Regional Forces, and Ethiopian National Defense Forces to move towards a negotiated ceasefire in the interests of civilians in the region and to preserve the unity of the Ethiopian state. We strongly condemn any retaliatory attacks that have been or may be directed against civilians in the Tigray region, whether by organized military or security forces or by rogue elements. The United States further calls on all armed actors to comply with their international humanitarian legal obligations, including regarding the protection of civilians. All those who are responsible for violations of international humanitarian law and human rights abuses must be held accountable. As we have consistently said, any effort to change the internal boundaries of Ethiopia by force is unacceptable. Any issue of such national importance, like borders, would be an issue for the Ethiopian people to decide through consensual dialogue, not by the barrel of a gun. የአማራ ሚሊሻ ከደቡባዊ ግንባር በኃይል ተጠራርጎ ወጥቷል። ከምዕራቡም በራሱ ጊዜ የማይወጣ ከሆነ የትግራይ መንግስት በኃይል እናስወጣለን ማለቱም መዘገቡ የሚታወስ ነው። የኢትዮጵያ መንግስት በትግራይ ያቋረጣቸውን መሰረታዊ አገልግሎቶች በአስቸኳይ እንዲጀምር የአሜሪካ የዓለም አቀፍ የልማት ትብብር ኤጀንሲ ዩኤስኤድ አሳሰበ። የዩኤስኤድ የሰብአዊ እርዳታዎች ቢሮ በህጋዊ የትዊተር ገጹ ባሰፈረው ጽሑፍ ከሁለት ሳምንታት እገታ በኋላ የዓለም ምግብ ፕሮግራም ለተረጂዎች የሚውል እርዳታ ወደ ትግራይ ማስገባቱ እንዳስደሰተው ገልጿል። ሆኖም ቢበዛ 8 ሰዓት የሚፈጀው መንገድ 48 ሰዓታት መፍጀቱ ተቀባይነት የለውም በማለት የኢትዮጵያ መንግስትን አሰራር የወቀሰው ኤጀንሲው ተጨማሪ የእርዳታ ሰራተኞችና ቁሳቁስ በፍጥነት በመደበኛነትና ያለ ገደብ ወደ ስፍራው እንዳይጓጓዝ የኢትዮጵያ መንግስት እንቅፋት ከመሆን እንዲቆጠብም አሳስቧል። የኢትዮጵያ መንግስት በትግራይ ያቋረጣቸውን መሰረታዊ አገልግሎቶች በአስቸኳይ እንዲጀምር የአሜሪካ ዓለም አቀፍ የልማት ትብብር ኤጀንሲ ዩኤስኤድ አሳሰበ። የዩኤስኤድ የሰብአዊ እርዳታዎች ቢሮ በህጋዊ የትዊተር ገጹ ባሰፈረው ጽሑፍ ከሁለት ሳምንታት እገታ በኋላ የዓለም ምግብ ፕሮግራም ለተረጂዎቹ የሚውል እርዳታ ወደ ትግራይ ማስገባቱ እንዳስደሰተው ገልጿል። ሆኖም ቢበዛ 8 ሰዓት የሚፈጀው መንገድ 48 ሰዓታት መፍጀቱ ተቀባይነት የለውም በማለት የኢትዮጵያ መንግስትን አሰራር የወቀሰው ኤጀንሲው ተጨማሪ የእርዳታ ሰራተኞችና ቁሳቁስ በፍጥነት በመደበኛነትና ያለ ገደብ ወደ ስፍራው እንዳይጓጓዙ የኢትዮጵያ መንግስት እንቅፋት ከመሆን እንዲቆጠብም አሳስቧል። የእርዳታ ስራውን በፍጥነትና በጥራት ለማዳረስም ኤሌክትሪክ፣ ቴሌኮሙኒኬሽን፣ ነዳጅና የባንክ አገልግሎት ያስፈልገናል። የኢትዮጵያ መንግስት ከመቀለ ከወጣ በኋላ ያቋረጣቸው አገልግሎቶች እንደገና ሊያስጀምር ይገባልም ብሏል። የእርዳታ ስራዎቹ በተቋረጡት አገልግሎቶች ላይ የተመሰረተ ሲሆን በሚሊዮን የሚቆጠሩ ተጎጂዎች ደግሞ በእርዳታው ላይ የተመሰረተ ህይወት ሊመሩ በመገደዳቸው በነፍስ አድን ስራው ላይ መንግስት የገንቢነት ሚና እንዲጫወትም ቢሮው ጠይቋል። አሁን ወደ ትግራይ የገባው ሰብአዊ እርዳታ በአፋር በኩል የተላከው ሲሆን በሰሜን ወሎና በደቡብ ጎንደር መስመር ተንቀሳቅሶ የነበረው የሰብአዊ እርዳታ በአማራ ባለስልጣናት እንደታገደ ይገኛል። በትግራይ ጦርነት ምክንያት 5.2 ሚሊዮን ዜጎች ለምግብ እርዳታ የተጋለጡ ሲሆን 900 ሺህ የሚጠጉ በረሃብ አደጋ ውስጥ መሆናቸው የሚታወቅ ነው። ለዚህም ነው የኢትዮጵያ መንግስት ወረራ ፈጽሞ ህዝቡን ተረጂ ካደረገው በኋላ የለጋሽ ድርጅቶች እርዳታ እንዳይገባ የተለያዩ እንቅፋቶችን በመፍጠር ረሃብን እንደ ጦር መሳሪያ እየተጠቀመበት ነው እየተባለ ያለው። በመጨረሻም ጀርመናዊው ጌርድ ሙለር አዲሱ የተባበሩት መንግስታት ድርጅት የኢንዱስትሪ ልማት ድርጅት ዋና ዳይሬክተር ሆነው ተመረጡ።
ዶክተር ጌርድ ሙለር በአሁኑ ወቅት የጀርመን የኢኮኖሚ ትብብርና ልማት ሚኒስትር በመሆን እያገለገሉ ናቸው። ከሚቀጥለው ዓመት ጀምሮ ተሰናባቹን ቻይናዊ ሊ ዮንግን ተክተው ድርጅቱን የሚመሩት ጌርድ ሙለር ለፍጻሜ ከቀረቡት 3 ተፎካካሪዎች መካከል የአባል ሀገራቱን የተሻለ ድምጽ በማግኘታቸው ነው የተመረጡት። መቀመጫውን ኦስትሪያ ቪየና ላደረገው ዓለም አቀፍ ቢሮ የኢትዮጵያው ጠቅላይ ሚኒስትር ልዩ አማካሪ ዶክተር አርከበ ቁባይም ተወዳድረው ሳይቀናቸው ቀርቷል። የኢትዮጵያ መንግስት በትግራይ ጦርነት በፈጸመው ግፍ ምክንያት አባል ሀገራቱ ድምጻቸውን ለጀርመናዊ የምጣኔ ሀብት ባለሙያ መስጠታቸውንም ለማወቅ ተችሏል። አርከበ ቁባይ የትግራይን ህዝብ በቁንጮነት እየጨፈጨፈና እያስጨፈጨፈ ለሚገኘው ጠቅላይ ሚኒስትር አማካሪ በመሆን በህግ ከሚጠየቁት ባለስልጣናት አንዱ መሆናቸውም እየተነገረ ይገኛል። አርከበ የትግራዩን ቀውስና ህገወጥ ድርጊት ውስጥ ባይሳተፉ ኖሮ ለመመረጥ የተሻለ እድል የነበራቸው ሰው እንደነበሩም የጀርመን መገናኛ ብዙሃን እየዘገቡ ናቸው። እኛም ለዛሬ ከዲጂታል ወያኔ ሚዲያ ያዘጋጀናቸውን ዜናዎች በዚሁ አበቃን። መልካም ቀን። የማለዳ ወቅት የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳ ወቅት